ጤና ይስጥልኝ የኦዲት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦዲት ትምህርት ክፍል ከአድማጮቻችን የቀረቡልንን ጥያቄና መልስ ትምህርት ይሆናል። ዛሬ የምንማረው የጥያቄና መልስ ትምህርት ስለ ነፃ ምርጫ ይሆናል። እንግዲህ በአይሁድ ሕግና ስርዓት መሰረት ነፃ ምርጫ የሚባል ነገር አለ። እንግዲህ ነፃ ምርጫ ደግሞ ለእያንዳንዱ የሰው ልጅ የሆነ በሙሉ አለው ማለት ነው። ይህ ነፃ ምርጫ ደግሞ በፈጣሪ የሚወሰን ሳይሆን በእኛ ነፃ ምርጫ ባለን ወይም በተሰጠን በእያንዳንዳችን ግለሰብ ሰዎች የሚወሰን ውሳኔ ነው ማለት ነው። እንደሚታወቀው የዓለም ፈጣሪ ሁለት አይነት ነገሮችን ፈጥሮናል፣ ጥሩና መጥፎ፣ ሁለት ተቃራኒ የሆኑ ነገሮችን እውነትና ውሸት፣ እንደዚህ መሳሰሉት ማለት ነው። ስለዚህ እኛ የሰው ልጅ ደግሞ የዓለም ፈጣሪ በልዩ አእምሮ ከስጋና ከነፍስ ስለፈጠረን ነፃ ምርጫ አለን ማለት ነው። ነገር ግን ይህ ነፃ ምርጫ የትኛው ጥሩ የትኛው መጥፎ እንደሆነ በራሱ በዓለም ፈጣሪ የተወሰነ ነው ማለት ነው። እኛ ነፃ ምርጫ አለን። ነገር ግን እኛ የሰው ልጆች ይሆን በሙሉ የትኛው ጥሩ የትኛው ደግሞ መጥፎ እንደሆነ ለይተን ስለማናውቅ፣ ይህ ብቻ አይደለም፣ ጥሩውን መጥፎ መጥፎውን ደግሞ ጥሩ ነው ብለን ስለምንመርጥ እና ስለማናውቅ የዓለም ፈጣሪ የትኛው ጥሩ የትኛው ደግሞ መጥፎ የትኛው ውሸት የትኛው ደግሞ እውነት እንደሆነ ራሱ ወስኖ ሰጥቶና ማለት ነው። እንደሚታወቀው አዳም የተፈጠረው በነፃ ምርጫ ነው። በነፃ ምርጫ ከተፈጠረ በኋላ ሁለት ነገሮች ቀረቡለት፣ የሚበሉና የማይበሉ ነገሮች። እነዚህ ነገሮች አንተ መብላት አለብህ፣ ምክንያቱም ፍጡር የሆነ በሙሉ መመገብ አለበት። ከፈጣሪ በስተቀር ሁሉም ፍጡር ስለሆኑ ምግብ ይመገባሉ ይለናል። በሕይወት ለመኖር መመገብ ግዴታ ነው። ዋናው ጥያቄው ምግብ ምንድን ነው ወይም ምን አይነት የሚለው ጥያቄ ራሱን የቻለ ነው። ምክንያቱም ሰው ብቻ ሳይሆን ፀሐይ፣ ጨረቃ እንዴት ይመገባሉ የሚል ጥያቄ ስለሚነሳ ነው። ከዋክብት እንዴት ይመገባሉ? ይህንን ሌላ ጊዜ እንመራለን ማለት ነው። ሁሉም ግን እኛ አሁን ስለ ነፃ ምርጫ ወይም የነፃ ምርጫን የተመለከተ ትምህርት ስለሆነ ተከታታይ ትምህርቶች ይኖሩና በአምላክ እርዳታ እንግዲህ ፈጣሪ ጊዜና ሰዓት በሰጠን መጠልክ እንማማራለን ማለት ነው። ስለዚህ አዳም የሰው ልጆች ሁሉ አባት የሆነው እነዚህ ነገሮችን መመገብ ትችላለህ፣ ከእነዚያ ምግቦች መካከል ግን አንድ አለ፣ ሁለት ነገሮችን በአንድ ላይ ያዘ። ይህ ማለት መጥፎም አለው ጥሩም አለው በአንድ ላይ፣ መጥፎና ጥሩ ነገር በአንድ ላይ ተደባልቆ ያለበት ዛፍ ስለሆነ ያንን አትብላ፣ ያን ከበላህ ሞት ያመጣብሃል በማለት
አስጠንቅቆ ይነግረዋል ማለት ነው። ነገር ግን እንደሚታወቀው በሙሉ ያው ከአዳም የወረስ ነው ስለሆነ አንድ ሰው ፍላጎት አለው። ያንን ፍላጎቱን ለመሙላት መጀመሪያ ያን ፍላጎቱን ያዘጋጃል። ያ ፍላጎቱን ካዘጋጀ በኋላ ለሌሎች ነገሮች ደግሞ ምክንያት ይፈልጋል። የእሱን ፍላጎት ያለምንም መከልከል እንደ ተፈቀደ አድርጎ ለመፈጸም ሲል ማለት ነው። ለምሳሌ አዳም አትብላ የተባለውን የበላው እሱ መብላት ፈለገ። ነገር ግን ያንን ለመብላት ደግሞ ምክንያት ያስፈልጋል። የዓለም ፈጣሪ አትብላ አለው። እባብ ደግሞ በሔዋን አማካኝነት ደግሞ ችግር የለም ብላ አትሞትም አለው። ፈጣሪ ትሞታለህ አለው። እባብ ደግሞ አይ አትሞትም። ከዚህ ላይ አእምሮ ወይም እውቀት ወይም ያለው ሰው በሙሉ ማንን ነው መስማት ያለበት? ፈጣሪን ነው ወይስ ፍጡራንን ነው? የዓለም ፈጣሪ ራሱ እባብንም ሆነ ሴትን የፈጠረ አምላክ ወይም ሌሎችን አጠቃላይ ፍጥረት የፈጠረ አምላክ ይህ ለአንተ ሞት ያመጣብሃል፣ ስለዚህ እንዳትበላ ተጠንቀቅ አሉ። እባ ወይም ሔዋን መጡና ሎ ሞት አያመጣም፣ ቢበላ ችግር የለም። ስለዚህ አዳም ማን የሰማ ፍጡራን ባልበላ ነገ እነዚያ ፍጠራኖች ከሞት አላለኑትም። እነዚያ በፈጣሪ ፈንታ ራሳቸውን እንደ አዋቂ አድርገው የወሰዱት ምሁራን በሙሉ ከሞት አላለኑትም፣ አጠፉት እንጂ። በዚያ ምክንያት የሰው ልጆች በሙሉ በዚህ አይነት መንገድ ጉዞ ቀጠለ ማለት ነው። ይህን እስከ 20 ትውልድ እስከ አብርሃም ድረስ። አብርሃም ግን ብቻውን እንዴት ነገር ሊሆን ይችላል? እንዴት በታምር አይሆንም። ፍጡራንን መስማት የለብንም። ፍጡራን ብቻ ሳይሆን ወላጆቻችንን መስማት የለብንም። እነሱ በስተት ከሄዱ እኛም ቢሆን መስማት አንችልም በማለት አብርሃም መጀመሪያ የተቃወመው አባቱን፣ ከዚያም እናቱን፣ ከዚያም ወጣት እንጠላል ያሉትን ምሁራን፣ ነገስታትን፣ አዋቂዎችን፣ ካህናትን አጠቃላይ በሙሉ የተቃወመ። ምክንያቱም እንዴት ሊሆን ይችላል? ፈጣሪ ይህን ዓለም እንዲሁ ዝም ብሎ እንዴት ሊፈጥረው ይችላል? ከፈጠረውስ በኋላ እንዴት፣ ለምን እንደፈጠረው፣ ዓላማውም እንደሆነ ሳይነግረን እንዴት ይህን ዓለም እንዲሁ ዝም ብሎ ይኖራል? የብታም ሊሆን አይችልም። አእምሮ ያለው ሰው በሙሉ ይህ ዓለም እንዲሁ ዝም ብሎ ተፈጠረ ብሎ ቢያስተምረን ያ ሰው ሞኝ ነው ማለት ነው። ያው በዓለማቸው ዙሪያ ሳይንት በተለይ አስኳላ ትምህርት የተማረ ሰዎች አውቆታለኝ። ሰው ከዝንጀሮ ነው የመጣ ብለው ሌሎችን ሰዎች ዝም ብሎ ዝንጀሮ ለማድረግ ይሞክራሉ። ግን እስካሁን ድረስ አንድም ሰው ዝንጀሮ የሆነ ሰው የለም። ምክንያቱም ቲዎሪ ዝም ብሎ በተግባር የማይሆነውን ነገር ነው ቢሉ በተግባር አንድ ጠብ የሚል ነገር የለም። ዝሮን ዝንጀሮችም እስካሁን ድረስ ያው ዝንጀሮ ናቸው፣ ሰው ሆነው አያውቁም። ሰውም ያው እንደዚያው እንዳለ ነው፣ ወደ ዝንጀሮ አልተቀየረ፣ ያው ሰው እንዳለ ነው ያለ ማለት ነው። ስለዚህ አብርሃም እንደዚህ መሆን የለበትም፣ ሊሆንም አይችልም ብሎ ይህንን ዓለም የፈጠረውን ፈጣሪ ፍለጋ እንደጀመረ ይነግረናል ማለት ነው። በዚህ ምክንያት በዚያን ጊዜ የነበሩት ምሁራኖች ደግሞ አንተ ምንድን ነው የምታወቂ ተፈላሳፊ፣ አንተ የሚለው ተፈላሳፊ አንተ ከኛ የበለጠ አዋቂ ሆነ ነው? ዛሬም አለ፣ ዛሬም እነዚያ ሰዎች አሁንም አሉ። አንተ አዋቂ ሆነ ነው? አንተ ከማን በልጠ ነው? የሁሉ ሰባት ቢሊየን ህዝብ እያወቀ አንተ የተለየ ሆነ ነው?
የሚል ጥያቄ መጣ ታይቃል። አዎ የሰው ልጅ የዓለም እንዲህ ብሎ የተፈጠረ ዝም ብሎ ዓለም እንዲህ ብሎ የተፈጠረ ዓለም የለውም ብሎ በራሱ እይታ ይሄ ነው ብሎ የሚያምበውን ያ ሰው አልተማረም ወይም ዕውቀት የለውም ማለት ነው፣ አንቀበለውም። ምክንያቱም እንዲሁ አንድ ነገር ዝም ብሎ ሊፈጠር አይችልም። ይህ ብቻ አይደለም፣ አንድ ነገር ከመፈጠሩ በፊት ያ ለምን እንደተፈጠረ ይታሰባል፣ ለማን እንደተፈጠረ ይታሰባል፣ እንዴት መሰራት ወይም እንዴት መፈጠር እንዳለበት ይፈጠራል። ከዚያ በኋላ ለዚያ ለተፈጠረበት ዓላማ ይውላል ማለት ነው። እነዚህ ሁሉ ሂደቶች አሉ። እንዲህ ዝም ብሎ አንድ ነገር አይፈጠርም። ስለዚህ አብርሃም ያደረገው ይህንን ነው። መጨረሻ ላይ እንዳየነው የዓለም ፈጣሪ ለአብርሃም እንደተገለጠለት ይነግረናል ነው። እንግዲህ አብርሃም ፈጣሪን የፈለገው ወደ 47 ዓመታት ያህል ነው። ለ47 ዓመታት ያህል በጣም ብዙ ጥያቄ አምጥቷል፣ ግን የሚመልስለት መልስ በተግባር ጠብ የሚል የለም። በዚህ ምክንያት አብርሃም ብቸኛ በዚያን ዘመን የነበረ አንድ ብቸኛ ሰው ነው። የዓለም ሕዝቦች በሙሉ የተቃወመ ማለት ነው። እኛም እንግዲህ ዛሬ ከእሱ የወረስነው ነው። አምና አብርሃም ያሉትን በሙሉ እምነት የሚባል ነገር የመጨረሻ እምነት የሚባለውን ነገር የደመሰሰው አብርሃም ነው። ዛሬ እኛም የእስራኤል ልጆች ሲሆን በሙሉ በዓለም ያሉትን 8 ቢሊዮን በላይ የሚሆኑት ሕዝቦች እናንተ አታውቁም፣ የምናውቀው እኛ ነን ወይም እኛ ብቻ ነን ብለን እየተከራከርናቸው እንገኛለን ማለት ነው። ይህን የሚያልንበት በሙሉ ከነሱ በልጠን ሳይሆን የዓለም ፈጣሪ እሱ ራሱ መረጃውን ለእኛ ብቻ ስለሰጠን ማለት ነው። ይህ ማለት በሲናይ ተራራ ከዛሬ 3336 ዓመታት በፊት በዚያን ጊዜ የዓለም ፈጣሪ ለሙሴና ከግብፅ ለወጡት ለእስራኤል ልጆች በአደባባይ ተገልጦ የዓለም ፈጣሪ ይህን ዓለም ለምን እንደፈጠረው፣ ዓላማውም እንደሆነ፣ የትኛው ጥሩ የትኛው መጥፎ፣ የትኛው እውነት የትኛው ውሸት እንደሆነ በትክክል ነግረና ማለት ነው። ይህም በቶራ ውስጥ ይገኛል ማለት ነው። ስለዚህ የዓለም ፈጣሪ ይህን በሙሉ የፈጠርኩት እኔ ነኝ። ስለዚህ እናንተ ሁለት ነገሮችን ፈጥሬያለሁ፣ ጥሩና መጥፎ፣ እውነትና ውሸት የሆነት ማለት ነው። ስለዚህ እናንተ ምረጡ። የመረጣችሁት ነገር ግን ጥሩ ያው ጥሩ ነገር ይሆንላችኋል፣ መጥፎ ደግሞ ያው መጨረሻ ላይ መጥፎ ነገር ይሆንባችኋል። እናንተ ግን መልካሙን ወይም ጥሩ ነገር ብትመርጡ ጥሩ ነው። በእርግጥ እኔ በእናንተ ምርጫ ጣልቃ አልገባም፣ ይህ የእናንተ ስራ ነው፣ ዓለም የፈጠርኩት ለእናንተ ነው ሲል መረጃውን ሰጥቶናል ማለት ነው። ይህ ማለት እንግዲህ እያንዳንዱ የሰው ልጅ የሆነ በሙሉ በዚህ ምድር ያለ በሙሉ የዓለም ፈጣሪ ጣልቃ በመካከል የማይገባበት ሙሉ በሙሉ ነፃ የሆነ ምርጫ አለው ይላል ዘዳግም ምዕራፍ 30 ቁጥር 19 እንዲሁም ዘዳግም ምዕራፍ 11 ቁጥር 26 እንዲሁም የባቢሎን ታልሙድ ግማራ ንዳሪም ምዕራፍ 62 ገጽ 2 እንዲሁም የባቢሎን ታልሙድ ግማራ ብራሆት ምዕራፍ 55 ቁጥር 1 እንዲሁም የባቢሎን ታልሙድ ግማራ ሻባት ምዕራፍ 13 ገጽ 2 እንዲሁም የባቢሎን ታልሙድ ግማራ ፕሳኺም ቁጥር ምዕራፍ 49 ቁጥር 1 እንዲሁም የባቢሎን ታልሙድ ግማራ ኪዱሽን ምዕራፍ 40 ገጽ 2 ላይ ባጭሩ በዝርዝር ተገልጾ ይገኛል ማለት ነው። ይህም ማለት እንግዲህ የትኛው ጥሩ የትኛው መጥፎ እንደሆነ የምንመርጠው በኦሪት ውስጥ የተጻፉትን ነገር ብቻ ነው።
ከዚያ ውጭ ያሉት በሙሉ ነፃ ምርጫ ይባሉ። ምክንያቱም እያንዳንዱን ሰው የትኛው ነው ጥሩ ብንለው እሱ የሚለው ጥሩ ሌላ፣ ያኛው የሚለው ጥሩ ሌላ፣ ያኛው ደግሞ ሌላ። እያንዳንዱ ሰው የራሱ እውነት አለው ማለት ነው፣ ወይም የራሱ የሆነ ጥሩ የሚለው ነገር አለ ማለት ነው። ስለዚህ እንግዲህ እኛ ጥሩና መጥፎ፣ እውነትና ውሸት የሚባለው ነገር በኦሪት ውስጥ ብቻ የተጻፈው ነገር መሆኑን ማወቅ አለብን ማለት ነው። ከዚህ ከቶራ ውጭ ያሉት ፍልስፍናዎች ወይም የእምነቶች መጽሐፍ በሙሉ እውነትነት የላቸውም ማለት ነው። ምክንያቱም እነዚያ መጽሐፍት በአንድ ግለሰብ እይታ የተጻፉ ስለሆኑ። ይህ ማለት ወደ መጨረሻው ስንመጣ እውነትና ውሸት፣ ጥሩና መጥፎ፣ ሞትና ህይወት፣ አጠቃላይ በሙሉ እውነተኛ የሆነው ነገር የምንመርጠው በኦሪት ውስጥ ብቻ ነው ማለት ነው። ከኦሪት ውስጥ ከሙሴ ኦሪት ውስጥ ውጭ ያሉት በሙሉ ውሸት ናቸው ማለት ነው። አንድ እውነት የሚባል ነገር የላቸው። በዚህ ነው እንግዲህ ዓለም ህዝቦችን እናንተ አታውቁም እንላቸው። ምክንያቱም ይህ መረጃ ራሱ ካለ ፈጣሪ ስለሰጠን፣ እነሱ ደግሞ ይህ መረጃ የላቸው። ስለሌላቸው የትኛው ውሸት የትኛው እውነት ስለማያውቁ በየዘመናቱ አዳዲስ ህጎችን አዳዲስ መረጃዎችን እንደዚህ ነው ብሎ ያወጣሉ። በዚህ በአይሁድ ህግና ስርዓት ግን ሙሴ እና የእስራኤል ልጆች በሲናይ ተራራ ከዛሬ 3336 ዓመታት በፊት ከተቀበል ቀን ጀምሮ እስከ ድረስ አንድም የተቀየረ ወይም የተለወጠ ህግና ስርዓት የለም። በእርግጥ ዛሬ የእስራኤል ልጆች ከዛሬ 36 ዓመታት በፊት ከተመለሱ በኋላ የኦሪትን ህግና ስርዓት በሙሉ ሽረው አዲስ የሀገሪቱ ህግ ለማቋቋምና በሀገሪቱ ህግ ለመመራት ወይም ራሳቸው ህግን ለሀገሪቱ አወጥተው ለመኖር እየተፍጨረጨሩ ይገኛሉ ማለት ነው። መጨረሻቸው ግን ያው ዝሮ ዝሮ በሙሉ ነገሮች ሁሉ በቅርብ ጊዜ እንደሚፈርሱ ነው ማለት ነው። ምክንያቱም ሰው ሰራሽ የሆነ ህግና ስርዓት ወይም መመሪያ ብዙ ጊዜ አይቆይም። ሆኖም ግን የዓለም ፈጣሪ በመቃወም 120 የክነሰት አባላት በፈጣሪ ሀገር ወይም በፈጣሪ ሀገር ውስጥ ፈጣሪን በመቃወም አዳዲስ ህግና ስርዓትን በማውጣት የእስራኤል ልጆች በዚህ ሰው ሰራሽ በሆነው ህግና ስርዓት እንድንሄድ ያስገድዱናል ማለት ነው። በእርግጥ ይህ ብዙ ጊዜ አይቆይም። መጨረሻ ላይ ሀገሪቱም እንዳሁኑ ትሆናለች ማለት ነው። እንግዲህ ሁሉ ከነፃ ምርጫ ነው። የፈጣሪን ህግና ስርዓት በመተው ራሳቸው የፈጠሩትን ህግና ስርዓት ወይም መመሪያ፣ በእርግጥ ህግና ስርዓት አይባልም በየሰከንዱ የሚቀየር ስለሆነ፣ ለማድረግ የተወሰኑ 100 ክነሴት አባላት ወስነው በዚያ ተቀምጧል ማለት ነው። የዓለም ፈጣሪን በመቃወም በዓለም ፈጣሪ መሬት ላይ ቅድስት ሀገር ላይ የሙሴን ህግና ስርዓት በመቃወም አዲስ መመሪያ ጠማል ነው። በእርግጥ ይህ ነፃ ምርጫ ስላላቸው ፈጣሪ በነፃ ምርጫቸው ጣልቃ አይገባም። መጨረሻ ላይ ግን ይህ በሙሉ ያጠፋቸዋል ማለት ነው። ምክንያቱም የዓለም ፈጣሪ የሚቃወም በሙሉ ዋጋ የለው ማለት ነው። አሁን ለክ እንደ እውነተኛ ነገር መስሎ ይታያል። ይህ ብቻ የለም። ከዛሬ 2600 አካባቢ መዲናት እስራኤል ወይም እስራኤል ሀገር አዲስ እስራኤል ሀገር ተቋቁማ
ወደ 240 ዓመታት ያህል ቆይታ ነበር። መጨረሻ ላይ ግን 85 የሚያለው የእስራኤል ተሰዶ እስከዛ ድረስ የት እንዳለ አይታወቅም። ይህም 10 ነገደ እስራኤል በመባል ይታወቃል ማለት ነው። አዲስ ሀገር አቋቋሙ። ይህችም አሁን ዛሬ ያለንባት በሳካናን ያለችው መጨረሻ ምን ችግር እንደሚገጥማት ያው በኦሪት ውስጥ ስለተጻፈ አሁን ያንን ልንማር እንችል ማለት ነው። እንግዲህ ልብ ያለው ልብ ይበል። ነፃ ምርጫ ስላለው ይህንን የሚያስገድድ ነገር የለም። ያው በዚሁ እንደየነው ማለት ነው። ስለዚህ በዚህ ጉዳይ ላይ በአምላክ እርዳታ በቅደም ተከተል እንማራለን። አሁን ግን ያው ጊዜያችን እየደረሰ ስለሆነ ለዛሬው የነፃ ምርጫ መግቢያ ትምህርት ክፍል አንድ በዚህ ላይ ያበቃል። በሚቀጥለው በተለያዩ የወርት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን ወአሜን።